Dalu ቻይንኛን በቀላሉ ንግግር ምዕራፍ 16 ያለፈን ተግባር መግለጽ ላ ትርጉም አንድ ተግባር እንደተፈጸመ ወይም እንዳለፈ የሚገልጽ ቃል ነው ቆ ቆ ትርጉም ከዚህ በፊት አንድን ነገር አድርጎ ማወቅን የሚገልጽ ቃል ነው ለምሳሌ ኬንያ ሄደሽ ታውቂያለሽ ወይም በጀልባ ተጉዤ አላውቅም የሚሉትን ሐሳቦች የሚገልጽ ነው ስለ ቻይንኛ ቀለል ያለ መግለጫ ስንሰጥ አንድ ያነሳነው ነገር ነበር እሱም ቻይንኛ የግስ እርባታ እንደሌለው ነው በአማርኛ መጣ መጥቶ መጥቷል ወዘተ እንላለን በቻይንኛ ግን የምንጠቀመው አንድ ቃል ብቻ ነው መምጣት ለማለት የምንጠቀምባት ቃል ላይ የምትባለው አናት ላይ ታዲያ ዛሬ መጣ ወይም ትላንት መጥቶ ነበር ለማለት ምን ማድረግ አለብን በቻይንኛ አንድ ነገር እንደተፈጸመ ወይም እንዳለፈ ለመግለጽ የምንጠቀምበት ቃል ለ ነው ለምሳሌ እሱ ትላንትና መጥቶ ነበር ለማለት ታ昨天來了እንላለን ማለት ድርጊቱ ተከናውኖ እንዳለቀ ነው የሚያስገነዝበው ሌላ ምሳሌ ደግሞ እኔ እቃ ገዝቻለሁ ለማለት ምን እንደምንጠቀም ገምቱ ያው ገዝቻለሁ ካልን ተግባሩ እንደተፈጸመ ነው የምናውቀው የምትለዋ ቃል ሁሌም ከግሱ ወይም ከተግባሩ በኋላ ነው የምትጻፈው ስለ ምግብ የተማርንበት ምዕራፍ ውስጥ ምግብ መብላት ማለት ቺፋን ነው ብለን ነበር ቺፋን በቻይንኛ ምግብ በልተሻል ወይ ብሎ ለመጠየቅ ቺፋን ለማ እንላለን ቺፋን ለማ ለ የምትለዋን ቃል የምንጠቀምበት ምክንያት ስላለፈ ድርጊት ስለምናወራ ነው በነገራችን ላይ በቻይንኛ አንድን ሰው ቺፋን ለማ ብለን ምግብ መብላቱን ከጠየቅን ሰላምታ እንደሰጠን ይቆጠራል በተለይ ዘወትር አንድ ላይ ከምትውሉት የሥራ ባልደረባዎት ጋር ስትገናኙ ኒሃ ከማለት ይልቅ ቺፋን ለማ ማለትም ይችላሉ በአማርኛ ታዲያስ ሰላም ነው እንደማለት ነው በሌላ በኩል ደግሞ ስላለፈ ነገር ስናወራ አንድን ነገር አድርጎ ማወቅ ወደሚለው ሐሳብ መግባት እንችላለን በአማርኛ በጀልባ ሄጄ ነበር እና በጀልባ ሄጄ አውቃለሁ ስንል የተለያዩ መልእክቶችን ነው የምናስተላልፈው ሁለተኛውን ሐሳብ ወይም አድርጎ ማወቅን በጀልባ ሄጄ አውቃለሁ ውጪ ሀገር ተጉዤ አውቃለሁ ወዘተ የሚለውን ሐሳብ ለመግለጽ የምንጠቀምበት ቃል ቆ ነው ቆ ቆ ለምሳሌ ኑድል ወይም የቻይናዎቹ ፓስታ የመሰለ ምግብ ኑድል በልተሽ ታውቂያለሽ ወይ ብሎ ለመጠየቅ ኒ ቺ ጎ ሚያን ቲያው ማ እንላለን አንድ ሰው ይሄንን ጥያቄ ቢያቀርብልዎትና እርሶም በልተው የሚያውቁ ከሆነ በቀላሉ ዎ ቺ ጎ ሚያን ቲያው ማለት ይችላሉ ዎ ቺ ጎ ሚያን ቲያው ሌላ ምሳሌ ደግሞ እኔ የኢትዮጵያ ቡና ጠጥተ ታውቃለህ ወይ ብሎ ለመጠየቅ ኒ ሄ ጎ አይ ሳይ ደ ካፌ ማ ማለት እንችላለን
你喝过埃塞的咖啡吗？你喝过埃塞的咖啡吗？ይህንን ጥያቄ ያቀረቡለት ሰው የኢትዮጵያ ቡናን ጠጥቶ የሚያውቅ ከሆነ我喝过埃塞的咖啡ማለት ይችላል我喝过埃塞的咖啡